ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለራት በጣም ቆንጆ በፍጥነት የሚደርስና ጤናማ የዶሮ ስጋ ጥብስ ከፉሶሊያና ከሩዝ ጋር ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ለዶሮ ስጋ መጥበሻ ድስት ጥጄ ድስቱን ሞቋል። ትንሽ የዘይት አድርጌ ግማሽ ኪሎ የሚሆን የዶሮ ስጋ ረዘም ረዘም አድርጌ ከትፍ ያዘጋጀቻለሁ። የዶሮ ስጋውን አስገብቼ ጠብሰዋለሁ። የዶሮን ስጋ እንደዚህ ሙሉ ለሙሉ ካስቀመጥኩት በኋላ ለአራት ደቂቃ የሚሆን ሳላገላብጥ እንደዚህ እንዳለ ጠብሰዋለሁ። የዶሮን ስጋ እንደዚህ እንዳለ ሳላገላብጥ ለአራት ደቂቃ ጠብሼዋለሁ። ገልብጬ ደግሞ ለሶስት ለአራት ደቂቃ የሚሆን ጠብሰዋለሁ። የዶሮን ስጋ ቆንጆ አድርጌ ጠብሼዋለሁ። በዚሁ በጠበስኩበት ድስት ሽንኩርት አቁላላለሁ። አንድ ትልቅ ቀይ ሽንኩርት በቁመቱ ከትፍ ያዘጋጀቻለሁ። ድስቱ ላይ ትንሽ የዘይት አድርጌ የከተፍኩትን ሽንኩርት አስገባና አቁላላለሁ። ለሽንኩርቱ ማቁላያ ዘይት ስላነሰው ተጨማሪ ትንሽ የዘይት አድርጌ ሽንኩርቱን አቁላላለሁ። ሽንኩርቱን ቆንጆ አድርጌ አቁላልቻለሁ። ግማሽ የሻይ ማንኪያ በርበሬ አስገብቼ አቁላላቻለሁ። በቂ ነው ያልኩትን ጨውና የጠበስኩትን የዶሮ ስጋ አስገብቼ አብሬ አቁላላቻለሁ። የዶሮ ስጋ ድርቅ እንዳይል ትንሽ ውሃ ከልሼ አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል አስገባለሁ። ቆንዶ በርበሬና የስጋ መጥበሻ አስገብቼ ትንሽ ውሃ ከልሼ አንድ ላይ በደንብ አበስላቸዋለሁ። እናንተ ስትሰሩ መረቅ እንዲኖረው ከፈለጋችሁ ተጨማሪ ውሃ ከልሳችሁ አብስሉት። የዶሮን ስጋ ቆንጆ አድርጌ በዚህ መልኩ ሰርቼዋለሁ። አንድ የማይቃጠለውን የፈረንጅ ቃሪያ ወይም ቤል ፔፐር ከትፍ ያዘጋጀቻለሁ። ቃሪያውን አስገብቼ ትንሽ እሳት አስመጥቼ ከእሳት አወጣዋለሁ። ቀደም ብዬ 1 ኪሎ ፎሶሊያ ጥብ ያዘጋጀቻለሁ። ውሃው ትንሽ ጠፈፍ እንዲል ቀድም ያጥቤን ያዘጋጀሁት። ለፎሶሊያው መጥበሻ ድስት ጥጄ ያዘጋጀቻለሁ። በቂ ነው ያልኩትን ዘይት አድርጌ መጀመሪያ ነጭ ሽንኩርት ነው የምጠብሰው። 10 ፍሬ ነጭ ሽንኩርት ከትፍ ያዘጋጀቻለሁ። ዘይቱ በደንብ ስለጋለ ነጭ ሽንኩርቱ እንዳያርብኝ ቶሎ ቶሎ ጠበስ ጠበስ አድርጌ አጥብ ያዘጋጀሁትን ፎሶሊያ አስገባና አንድ ላይ ያቁላላለሁ። ጥብስ አደርጋቸዋለሁ።
ፎሶሊያው እንደዚህ እየተጠበሰ ያለ በቂ ነው ያልኩትን ጨው ጨምራለሁ። አንድ የቆርቆሮ ቲማቲም፣ አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል አስገባለሁ። አንድ የሻይ ማንኪያ ቆንዶ በርበሬና አንድ የሻይ ማንኪያ ኦሬጋኖ አስገብቼ አብሬ በደንብ እያቁላለሁ። ጥብስ አድርጌ አበስላቸዋለሁ። ሁለት ኩባያ ሩዝ በቀዝቃዛ ውሃ ጥብ አድርጌ ምንም ሳላደርግበት በውሃ ብቻ እየቀቀልኩት ነው። ፎሶሊያውን በዚህ መልኩ ቆንጆ አድርጌ ጥብስ አድርጌ አብስየዋለሁ። መጨረሻ ላይ ቃሪያውን ሳስገባ ቪዲዮ አልቀረስኩትም፣ ግማሽ የማይቃጠለውን የፈረንጅ ቃሪያ ወይም ቤል ፔፐርን ያስገባሁት። በጣም ቆንጆ በፍጥነት የሚደርስ ጤናማ ራት ነው። ከሩዝ ጋር በዚህ መልኩ አቅርቤዋለሁ። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።